ከኛ ጋር አሁኑ ተመስገን በየነ ነኝ። በመጀመሪያ የፌዴራል ጠቅላይ አቃቤ ሕግ በሕግ ታራሚዎች ላይ የሚስተዋሉ ችግሮችን ለመቅረፍና ሕገ መንግስቱን ለማስከበር አመራሮቹን ከኃላፊነት ማንሳቱን አስታወቀ። በፌዴራል ማረሚያ ቤት አስተዳደር በሕግ በተሰጠው ስልጣን መሰረት ታራሚዎችን ተቀብሎ መጠበቅ፣ ለታራሚዎች ታድሶ አገልግሎት መስጠት፣ የአስተሳሰብና የስነ ምግባር ለውጥ እንዲያመጡ እንዲሁም የሕግ ታራሚዎች ሕግ አክባሪ፣ ሰላማዊና አምራይ ዜጋ እንዲሆኑ ማድረግ ነው። የፌዴራል ጠቅላይ አቃቤ ሕግ ብርሃኑ ጸጋዬ የማረሚያ ቤት አስተዳደር ሕገ መንግስታዊ ግዴታውን በተገቢ መወጣት ባለመቻሉ ከማረምና ከማነጽ አኳያ እንዲሁም ሰብአዊ መብቶችን ባለማክበር ሰፊ ክፍተት በመኖራቸው ለውጥ መደረጉን አስታውቋል። የፌዴራል ጠቅላይ አቃቤ ሕግ እንዳሉት አዲስ የተመደበው የፌዴራል ማረሚያ ቤቶች አመራር ዋና ትኩረቱ በዜጎች የሚነሱ ቅሬታዎችን መፍታትና በሕገ መንግስቱ የሰፈሩትን የሰብአዊ መብቶችና ሌሎች አግባብነት ያላቸውን ሕጎች ባከበረ መልኩ መፈጸም አለበትም ብሏል። የፌዴራል ጠቅላይ አቃቤ ሕግ ከዚህ በፊት ሕግ የጣሱ አካላትን ማጣራት የተደረገባቸው ወደ ፍትህ እንደሚቀርቡ ማስታወቃቸውን ነው ሪፖርተራችን ሀብታሙ ደባሱ የዘገበው። ይህንኑ ጉዳይ የተከታተለው ሪፖርተራችን ሀብታሙ ደባሱ ተጨማሪ መረጃ ሊሰጠን ስቱዲዮ ደርሷል። ከእሱ ጋር ቆይታ አደርጋለሁኝ። እንደምን ዋልክ ሀብታሙ? እንደምን ዋልክ ተመስገን? በፌዴራል ጠቅላይ አቃቤ ሕግ እንግዲህ በማረሚያ ቤት አመራሮች ላይ የተወሰኑ እርምጃዎች እንዳሉ በተወሰነ ደረጃ አንስተናል እና ምንድነው የተወሰኑት እርምጃዎች የሚለውን ነገር ትንሽ ፈታ አድርገን እናያቸው። አመሰግናለሁ ተመስገን። እንደሚታወቀው የኢትዮጵያ ቴሌቪዥን ከሰኔ 15 እስከ 18 በዝዋይና እንዲሁም በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሕግ ታራሚዎችን በተመለከተ ተከታታይ ሪፖርቶችን ለተመልካቾቻችን ስናቀርብ ነበር። አብዛኛው ተመልካችም በጉዳዩ ላይ በማህበራዊ መገናኛ ብዙሃን የመወያያ አጀንዳ ነበር። ይህንን መሰረት በማድረግ ከኢትዮጵያ ሰብአዊ መብት ኮሚሽን ተከታታይ ሪፖርቶችን ስናቀርብ ነበር። በዛሬው ዕለት የፌዴራል ጠቅላይ አቃቢ ሕግ ብርሃኑ ጸጋዬ ዛሬ ለኢትዮጵያ ቴሌቪዥን ማብራሪያ ሰጥተዋል። በተለይ ለውጡ ለምን አስፈለገ፣ የአመራር ለውጥ ለምን ተደረገ የሚለውን እስኪ አናዳምጥና ከዛ በኋላ ቀጣይ ውይይቶች እናደርጋለን። የሰጡትን ማብራሪያ እንከታተል። ጋር በተለይ ቅድም ያነሳናቸው በማረዝ በማረም በማነጽ እና የታራሚዎችን መሰረታዊ ፍላጎት ማሟላት እና ሰብአዊ መብቱ የተጠበቀ ማድረግ ጋር የሚታዩ ክፍተቶች አሉ። እነዚህ ክፍተቶች በአካልም በግምገማ በተለያየ መልኩ የለየናቸው ጉዳዮች አሉ። እነዚህን ጉዳዮች ለመፍታት በአመራር ዘንድ የሚታዩትን ክፍተቶች ስንፈታ ነው ከዚህ ለውጥ ልንወጣ ችግር ልንወጣ የምንችለው የሚለውን አቅጣጫ ተይዞ ነው የአመራር ለውጡ አንዱ የተደረገበት ዋና ምክንያት ማለት ነው። ሁለተኛው በማረሚያ ቤት የሚገኙ ታራሚዎች ዜጎቻችን ናቸው። ወንጀል ፈጽመው በማረሚያ ቤት ይገኛሉ። እነዚህ ዜጎቻችን ታርሞ ታንጾ ሕግ አክባሪ ሆኖ እንዲወጡ ካልተቻለ የሕግ የበላይነቱ ሊረጋገጥ አይችልም ማለት ነው። ሕገወጥነት እየተባባሰ የሚሄድበት ሁኔታ ነው ያለው ማለት ነው። ይሄ ደግሞ ሄዶ ሄዶ በልማቱም በዲሞክራሲ ስርዓት ግንባታውም ላይ የራሱ ችግር ስላለው እዚህ ጋር የሚታይ ክፍተት ስላለ ለዚህም ደግሞ መነሻው አመራሩ ጋር ያለው ችግር ነው። አመራሩ ብቻውን ሊፈታ አይችልም። አመራሩ ብቻውን ችግሩን አይፈጥርም። ግን አመራሩ በእለት ተእለት ስራው ሚስጥ ይሁን ከሩቲን ስራ ወጥቶ በእነዚህ ጉዳይ ላይ ትኩረት አድርጎ መስራት ባለመቻሉ እነዚህ ችግሮች ተፈጥረዋል። ይህን አንዱ መፍታት ያለብን ጉዳይ ተብሎ እንደ መነሻ የተወሰደ ነው። ሶስተኛው ከሰብአዊ መብት አያያዝ ጋር በተለያየ ጊዜ የሚነሳው ችግር ነው። ቅድም እንዳነሳ ነው ሰብአዊ መብት መሰረቱ ህገ መንግስታችን ነው። በህገ መንግስታችን አንቀጽ 21 ላይ የተቀመጠው በማረሚያ ቤት ውስጥ የሚገኝ ታራሚ መብት ተብሎ የተቀመጠ አለ። የመጀመሪያው ሰብአዊ መብቱ ተከብሮ መታረም አለበት፣ መታነጽ አለበት። ይህ ከዚህ አንግልም ስናይ ክፍተቶች አሉ። በሰሞኑ በሚዲያም በተለያዩ አንግል እኛም በጉብኝት ያየናቸውና በሌሎች መድረኮችም የተለዩ ጉዳዮች ስላሉ አንዱ እንደ መነሻ የተወሰዱ ነገሮች አሉ። ሌሎች የተነሱ ነጥቦችን ደግሞ እዚህ ጋር በተገናኘ እንግዲህ የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ እንዳሉት የፌዴራል ማረሚያ ቤቶች አስተዳደር የተቋቋመበትን ዓላማ ከማሳካት አንጻር ክፍተቶች ነበሩበት ያሏቸውን ነጥቦች ተናግረዋል።
የአሰራር ግድፈት ሙስና የሰብአዊ መብት ጥሰቶች ውጤታማ ተጠያቂነት የለም የጥበቃ አባላት አመራሮች በፕሮፌሽናሊዝም አይመሩም ያላግባብ ታራሚዎች ሰብአዊ መብቶች የሚገድቡ የተለያዩ መመሪያዎች መውጣታቸው ለምሳሌ የህግ ታራሚዎች ሲዘዋወሩ የማይፈቅድ ከህገ መንግስቱና ከሌሎች አሰራር ደንቦች ውጪ ሆነ አሰራር ይፈጸማል ስለዚህ ይህንን ለማሻሻል ተቋማዊ ለውጥ ማድረግ አስፈላጊ ሆኖ በመገኘቱ የሚከተሉት ግለሰቦች አዲስ በወጣው ለውጥ አመራር ተተክተዋል አንደኛ ረዳት ኮሚሽነር ያረጋል አደመ ምክትል ዋና ዳይሬክተር የፋይናንስና የሰው ሀብት ልማት ዘርፍ ኃላፊ ኮማንደር ደስታ አስመላሽ ምክትል ዋና ዳይሬክተርና የታድሶ ልማት ዘርፍ ኃላፊ እንዲሁም ጀማል አብሶ የፌደራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር እንዲሁም ኮማንደር ሙላት አለሙ ምክትል ዋና ዳይሬክተር የጥበቃና የደህንነት ዘርፍ ኃላፊ ኮማንደር ወንድሙ ጫማ ምክትል ዋና ዳይሬክተርና የመሰረታዊ ፍላጎት ዘርፍ ኃላፊ በመሆን ከሰኔ 25 ጀምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመታቸውን አግኝተዋል እነኚህ ግለሰቦች አሁን በተመደቡበት ዘርፍ በተለይ ከማህበረሰቡ የሚነሱ ጥያቄዎችና በተለይ ከሰብአዊ መብት አያያዝ ላይ አደረጃጀቱን በማስፋት ጥብቅ ክትትል በማድረግ በአጭር ጊዜ ውስጥ ከማህበረሰቡ የሚነሱ ጥያቄዎችን ለመፍታት ቁርጠኛ መሆን መቻል አለባቸው ነው ያሉት አቃቤ ህጉ ከዚህም በተጨማሪ ከዚህ በፊት ከሰብአዊ መብት ጥሰት ጋር በተገናኘ የሚነሱ ቅሬታዎችን ለመፍታት በቀጣይነት ምርመራ እየተደረገ ከተጣራ በኋላ ወደ ፍትህ ስርዓቱ የሚቀርቡበት ሁኔታም እንደተመቻቸ ማንሳት ብቻ አይደለም አዎ ማንሳት ብቻ አይደለም ከዚህ በፊት ብዙ ሪፖርቶችም ሲቀርቡ ነበር እኛም ባጣራ ነው ከኢትዮጵያ ሰብአዊ መብት ኮሚሽን የቀረቡ ሪፖርቶች አሉ ከ2008 እስከ 2010 አጠቃላይ የኢትዮጵያ የፌደራል ማረሚያ ቤቶች አስተዳደር የእስረኞችን አያያዝ በተመለከተ የወጡ ሪፖርቶችንና ጥፋተኛ የተባሉ ግለሰቦችም ወደ ፍትህ የማቅረብ ሂደቱ ይቀጥላል በዚህም ሁሉም የፍትህ አካላት ተቋማቱ መተባበር እንዳለበት በዛሬው ዕለት ለኢትዮጵያ ቴሌቪዥን በሰጡት ጋዜጣዊ መግለጫ አስታውቋል ተመስገን አመሰግናለሁ አብታሙ አመሰግናለሁ ለአምስት አስርት ዓመታት አገልግሎት እንዲሰጥ ታቅዶ የተገነባው የግልገል ጊቤ የኃይለ ማመንጫ ግድብ በአካባቢው እየተከናወነ ያለው የእርሻ ስራ ትልቅ ተጽዕኖ እያሳደረበት እንደሆነ የተለያዩ ምሁራን ይገልጻሉ። ሪፖርተራችን ነጻነት ወርቁም በስፍራው ተገኝታ ግድቡን ተመልክተዋለች። የግልገል ጊቤ የኃይል ማመንጫ ጣቢያ ግንባታው ተጠናቆ አገልግሎት መስጠት የጀመረው በ1996 ነው። 184 ሜጋዋትም ማመንጨት ይችላል። እንግዲህ እንደምንመለከተው ውሃው ሰፊ ቦታን ያዘው እስከ 900 ሚሊዮን ሜትር ኪዩብ ድረስ ግድቡ ውሃን መሸከም ወይም መያዝ ይችላል። እዚህ የተጠራቀመው ውሃ ለግልገል ጊቤ አንድ ብቻ ሳይሆን ለግልገል ጊቤ ሁለትም መሰረት ነው። እዚህ ኃይል አመንጭቶ 26 ኪሎ ሜትሮችን በውሃ ማስተላለፊያ መስመር ካለፈ በኋላ ግልገል ጊቤ ሁለት ላይ 420 ሜጋዋት በድጋሚ ያመነጫል። ከ14 ዓመታት በፊት 256 ሚሊዮን ዶላር ወጪ ተደርጎበት የተገነባው ግድቡ አገልግሎት እንዲሰጥ የታቀደው ለ50 ዓመታት ነበር። የተለያዩ ምሁራን በአሁን ጊዜ ያነሱት የሚገኘው ችግር ግን በአካባቢው የሚከናወኑ የእርሻ ስራዎች በግድቡ ላይ የሚያመጣው ተጽዕኖ ትልቅ እንደሆነ እየገለጹ ይገኛሉ። ስለሆነም በአፋጣኝ ግድቡ በደለል እንዳይሞላ እርምጃ ካልተወሰደ በግልገል ጊቤ 1 እና በግልገል ጊቤ 2 የኃይል ማመንጫዎች ላይ ትልቅ ስጋት እንደሆነ ይገልጻሉ። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ ስቱዲዮ ተገኝተዋል። አቶ ምስክር እንኳን ደህና መጡ። እንኳን ደህና ቆያችሁ። ተመስገን። እንግዲህ ዜናውን ተከታትለውታል። በአካባቢው የሚከናወን የእርሻ ስራ ግድቡ በቶሎ በደለል እንዲሞላ ምክንያት ነው። ይህ ደግሞ ግድቡ አገልግሎት እንዲሰጥ የታቀደለትን ጊዜ እንደሚያሳጥር ነው እንግዲህ ብዙ ጊዜ ምሁራን የሚናገሩትና ሪፖርተራችንም በስፍራው ተገኝታ ያረጋገጠችው ይህንን ሀቅ ነው። ስለዚህ እስካሁን እርሻ የሚያከናውኑ ሰዎች መኖራቸው ለምንድን ነው? መስሪያ ቤታችሁ በዚህ ጉዳይ ላይ ምንድን ነው እየሰራ ያለው ከሚለው ሀሳብ እንነሳ። አመሰግናለሁ ተመስገን። ይህ የግልገል ጊቤ አንድ የኤሌክትሪክ ኃይል ማመንጫችን ተገንብቶ አጠቃላይ አገልግሎት መስጠት የጀመረው በ1996 ዓ.ም ነው። ከዚያን ወዲህ እስካሁን ባሉ ጊዜያቶች 184 ሜጋዋት የኤሌክትሪክ ኃይል እየሰጠ ይገኛል። እንግዲህ ግድቡ አጠቃላይ መጀመሪያ ከጽናቱ ጀምሮ በግድቡ ዙሪያ ወደ 4 ወረዳዎች አሉ። በዋናነት ግን
አጠቃላይ ግድቡ ሲገደብ ማለትም 184 የኤሌክትሪክ ሜጋዋት የኤሌክትሪክ ኃይል ለማመንጨት የሚገደበው ሰው ሰራሽ ግድብ ሲገደብ ግድቡ የሚነካቸው አርሶ አደሮች ተገቢው ካሳ ተከፍሏቸው በወቅቱ የሚመለከታቸው ወይም የአካባቢ አስተዳደር አካላትም ተገቢ ምትክ ቦታ ሰጧቸው ተዛውሮ የቆዩና እንደ ኢትዮጵያ ኤሌክትሪክ ኃይልም የወረዳ አስተዳደር የቀበሌ አመራሮችና የአገር ሽማግሌዎች በተገኙበት ለ714 በላይ ያህል አርሶ አደሮች በወቅቱ ተገቢውን ካሳ ከፍለናል። ካሳ መክፈል ብቻም ሳይሆን ምትክ ቦታ ተሰጧቸው ወደሰፈሩበት አካባቢም ሁለት የአንደኛ ደረጃ ትምህርት ቤት፣ አንድ የእንስሳት ክሊኒክ፣ አንድ የሰው ክሊኒክ እንዲሁም ደግሞ አራት መስጊድ፣ አንድ ቤተክርስቲያን እና እንዲሁም የአስተዳደር የቀበሌ አስተዳደር ቢሮ እና የመሳሰሉትን ገንብተን በወቅቱ አስረክበናል። እንግዲህ እነዚህ አርሶ አደሮች በተለይ የሶኮሮና የጤሮ ፈታ አርሶ አደሮች በተለይ በጋ በጋ ውሃው ሲሸሽ ያለ አግባብ እየመጡ ያርሳሉ። ቅድም እንደተመለከትነው ይህ ግድብ በአጠቃላይ ለሀገራችን የማህበራዊና የኢኮኖሚ እድገት ከሚጫወተው ቁልፍ ሚና አንጻር መንግስትም በወቅቱ የአካባቢው አስተዳደርም የአገር ሽማግሌዎችም ተገቢው ካሳ ተከፍሏቸው የተነሱ አርሶ አደሮች ከመሆኑም በላይ እነዚህ አርሶ አደሮች በህገወጥ መንገድ ነው እየመጡ የሚያርሱት። ስለዚህ ይህ ግድብ ቅድም ለመግለጽ እንደተሞከረው አገልግሎት ይሰጣል የተባለው ጊዜ በተጸናው መሰረት ይህ ችግር እስካልተወገደ ድረስ መስተጓጉሉ አይቀርም። ስለዚህ ይህን ችግር ለመፍታት የኢትዮጵያ ኤሌክትሪክ ኃይል መስሪያ ቤት ወይም ተቋማችን ከኦሮሚያ ብሔራዊ ክልላዊ መስተዳደር ጋር በመነጋገር ከተቋማችንም ከክልሉም ኮሚቴ ተቋቁሞ እንቅስቃሴ እያደረገ ይገኛል። እንግዲህ ይህ ግድብ ዘርፈ ብዙ ጠቀሜታ አለው። የክልሉን መንግስት ይህን በመገንዘብ እነዚህ በጋ በጋ ላይ ውሃው ሲሸሽ በፈር ዞኑ ላይ እየመጡ የሚያርሱ አርሶ አደሮችም በወቅቱ ተገቢው ካሳ ተከፍሏቸው ያደረና እንዲሁም የማህበራዊና የኢኮኖሚ አገልግሎቶችንም ሰርተን ያስረከብነ በመሆኑ ሊነሱልን ይገባል የሚል ነው ያለን። ምን ደረሰ? አሁን እንግዲህ የችግሩ አሳሳቢነት አንጻር ለክልሉ መስተዳደር ደብዳቤ ጽፈናል። የክልሉ መስተዳደርም ጉዳዩን ተመልክቶልናል። እንግዲህ በሁለቱ አካላት በክልሉ መስተዳደርና በተቋማችን ኮሚቴ ተቋቁሞ በእንቅስቃሴ ላይ ይገኛል። ውጤቱን እንግዲህ በቀጣይ ልንገልጽ እንችላለን ማለት ነው። መልካም። አቶ ምስክር ነጋሽ የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር፣ ለሀሳቦም ለጊዜውም በተመልካቹ ስም አመሰግናለሁ። እኔም በጣም አመሰግናለሁ።